سلام تيناستلن كبرات يينيا تيليبجين تكتاتا يوچاتشن بزارو بزي سمون پروغراماتشن كيازيت انيا اسفاو مششا يتينا هوني تاگار بتياز عطر ريالة پروغرام عزيگاي تنال عبراتشون قويوم برايدو غازت انينات بات عمتو داجنتن كاتر رفو غازت انيوش مكاكل بجن بارك الدمتن نتي نسال بتالي بإف إما ديس زتنا سبان نتبان دلاي يا قرب بنبرو ايري ريدو بروغرامو يبركات توچنك البسوال لبركات تامتات بأميركا نورو نادرغو بتالي نورو بأميركا يتسنية يتلبجن بروغرامن أميركا ناقر نورو اتشون بادرغو سوش لا تكرتو نادرغو بإي بي إس تلبجن سياسال لفو ينبرو بروغرامم كهلينا يمايت أفان دنبر بزوچي ناقروي سمال ودي تيب أكمت أبوهالم بزيو بإي بي إس تلبجن ودن بإي بي إس بروغرام لاي تواهاكي بمهون قالدن كاكم نگر ياوازا لبزوش يساك منجسي هون مملكت يتلمد نبر ببقوس راوچم ودوحالا يمايلن دهونا بقربم بروكم مموقوت بلبم رولنسي ناگرو يسمال بقربم بورشا جنياتن مكينا يال عنداج مانگراغر لبقوار راقو درجت بسطو تاملك افرك بوال تاديا يه انگا فاقازي تنيا سامونن مناقات اموسنل يقربسوشون تهيك النبر نسوم بسروك بشي تامن متاتون انا بهاگر است لياگه جنبال مچالو ودوج اگر لهك منان دهده نگرونال اسفاو مششا كاولت سامنتات بفيت بسروك ممتتقتو عدي سابا كتما بميگين ان ديگل الوسبيتال است هك منانو يتكاهات تلايي نبرا بيهونم بعازنو سامنت تكمت سدسكن هلش عثرا سدس تامت مرت لاتشا لهك منان ودا اميركان هك انتوال اسفاو بسروك ممو باند بكولال لو يسونت كفلو قداتن داقات امو يا قرب يتسبوچو لزججت كفلاتشن جلصوال يا سروك بشتا اجيك بت اماساسابي هنا بشتا سيون بعالم لاي بيي هول سكندو عند سو بسروك ما ميتقال يهم يا اكل غداتنا موت لي اسكتلو كميچلو بشتاوچ عندو نو سروك كچنقلاتاچن است يالو سيلوچ اوكسجين اندا ياگينو بمارگنا بسونتاچن است بقي دم زغور اندا ينور بمارگ يميكست مم نو لازيتنيا اسفو مششم بهاجر امريكا بميدرجلت يهكمنا كتتل ጤናውን እንዲመለስ ተስፋ በማድረግ ፈጣሪ ጨርሶ እንዲምረውና በሰላም ወደ ሀገሩ እንዲመለስ ከልብ እንመኛለን ትብራት ተመልካቾቻችን አሁን ደግሞ ስለ ስትሮክ ህመም የተለያዩ ግንዛቤዎችን እንድታገኙ ተከታዩን ሐሳብ ልናገራችሁ ወደድን የአንጎል ህዋሳት ስራቸውን በአግባቡ እንዳያከናውኑ በደም ስር አማካኝነት የማያቋርጥ የኦክስጅንና የግሉኮስ አቅርቦት ያስፈልጋል ስትሮክ የሚፈጠረው ደግሞ ወደ አንጎላችን የሚያመራው የደም አቅርቦት ሲዛባ በሚፈጠረው በቂ ያልሆነ የኦክስጅን አቅርቦት የአንጎል ህዋሳት እንዲሞቱ ሲያደርግ ነው የደም ፍሰቱ በተለያዩ ምክንያቶች ዛባም ይችላል የዚህም በሽታ መንስኤ ባንጎል ውስጥ የሚገኙ ጥቃቅን ደም ቅዳዎች መጥበብ እስሮክን ሊያስከትል ይችላል የአንድ የደም ቅዳ ተቀጥላ ስር መዘጋት በአነስተኛ የአንጎል ክፍል ላይ ጉዳት ለማስከተል በቦታው ያለው ህብረህዋስ እንዲሞት ሊያደርግም ይችላል አንጎላችን ደም የሚያገኘው በአራት ዋና ዋና የደም ስሮች አማካኝነት ነው እነዚህም ደም ቅዳዎች በስብማ ክምችት በሳር መሰል አገናኝ ህብረህዋስ መጎዳት በኮሌስትሮል ሳቢያ ከተጠበቡ በውስጣቸው ያለው አላስፈላጊ ነገር ተበታትኖ ከደሙ ጋር በመፍሰስ ወደ አንጎል የሚያመራውን የደም አቅርቦት ሊደፍነው ይችላል አንዳንድ አጋጣሚዎች የደም ርጋት በልብ ውስጥ ሊፈጠርም ይችላል ይሄው የረጋ ደም አንጎል ውስጥ ወደሚገኙ ደም ቅዳዎች በማምራት እስሮክ ሊፈጠርም ይችላል በአንጎል ውስጥ ደም የሚፈሰው ብዙውን ጊዜ ከቁጥጥር ውጪ ሆነ ከፍተኛ ደም ግፊት ነው ከዚህም በተጨማሪ በቀላሉ ሊበታተኑና ሊደሙ የሚችሉ የደም ስሮች ስብስብ ይህን መሰሉን ችግር ሊያስከትል ይችላል ከባድ የራስ ምታት ያለባቸው ሰዎች አልፎ አልፎ እስሮክ ያጋጥማቸዋል በእንደዚህ አይነት ሁኔታ ችግሩ የሚፈጠረው በአንጎል ደም ስሮች መጥበብ ሳቢያ ነው ይሁንና በዞን ጊዜ የስሮክ ምልክቶች ከራስ ምታት ጋር አብረው የሚጠፉ ናቸው ለስሮክ የሚያጋልጡ ነገሮች በአጠቃላይ ሲታይ ለስሮክ የሚያጋልጡ ነገሮች ዋነኞቹ ቀጥሎ ይጠቀሳሉ ከፍተኛ የደም ግፊት ከፍተኛ የኮሌስትሮል መጠን ሲጋራ ማጨስ የስኳር ህመም የእድሜ መግፋት ናቸው የስትሮክ ምልክቶች የአንጎል ህዋሳት የኦክስጅን እጥረት ሲያጋጥማቸው የተለመደ ስራቸውን ማከናወንም ያቆማሉ ስትሮክን ተከትሎ የሚመጡ የበሽታ ምልክቶች በተጎዳው የአንጎል ክፍልና ጉዳት በደረሰበት የአንጎል ህብረ ህዋስ መጠን ላይ የተመሰረቱ ናቸው አነስተኛ ስትሮክ ምንም አይነት በሽታ ምልክት ሊያሳይም ይችላል ይሁንና የአንጎል ህብረ ህዋስን ሊጎዳም ይችላል አምስት ዋነኛ የስትሮክ ምልክቶችም አሉ አንደኛ
በአንድ የሰውነት ጎን የሚያጋጥም ድንገተኛ የፊት የእጅ ወይም እግር ድንዛዜ ወይም ዝለት ነው። እነዚህ የሰውነት ክፍሎች ማንቀሳቀስ አለመቻል ወይም ስሜት የሌለባቸው መሆን ሙሉ ለሙሉ ወይም በከፊል የመንዘር ስሜት እንዲሰማን ሊያደርግም ይችላል። ሁለተኛ በድንገት ግራ መጋባት ለመረዳት ወይም ለመናገር መቸገር አንዳንዴም የፊት ጡንቻዎች ላይ የሚፈጠረው ዝለት መንዘፍዘፍን ሊያስከትልም ይችላል። ሶስተኛ በድንገት በአንድ ወይም በሁለት አይኖች ለማየት መቸገር። አራተኛ በድንገት ለመራመድ መቸገር ራስ ማዞር ወይም ሚዛን መጠበቅ አለመቻል። አምስተኛ ምንም አይነት መንስኤ የሌለው ድንገቴ የራስ ምታት መፈጠር ናቸው። ስትሮክ ሲያጋጥም ምን ማድረግ አለብን? ከላይ የተጠቀሱት የበሽታው ምልክቶች በድንገት ሲያጋጥሙ የድንገተኛ ጊዜ ህክምና ማግኘት ያስፈልጋል። በዚህ ሳያበቃም ወደ ሆስፒታል ተወስዶ ህክምና ማድረግም አለበት። የህክምና እርምጃ በመውሰዱ በኩል ከዘገየን ሁኔታውን ለመቀልበስም ሆነ ለመቆጣጠር የሚደረገው ጥረት ዋጋ አይኖረውም። አምቡላንስ እስከሚመጣ ድረስ የሚከተለውን እርዳታዎች ማድረግም እንችላለን። ጉዳት የደረሰበት ሰው ደም ወደ አንጎሉ እንዳይፈስ በጀርባው መንገለል አለበት። ራሱን ካዞረው ምላሽ መስጠት ካልቻለ ወይም ካቅለሸለሸው እንዳይታፈን በጎኑ መጋደምም አለበት። አስፕሪን ስትሮክን ለመከላከል ትልቅ ሚና ቢጫወትም የበሽታው ምልክቶች መታየት እንደጀመሩ ህመምተኛው ተጨማሪ ህክምና እስከሚያገኝ ተጨማሪ አስፕሪን ባይወስድ ይመረጣል። ስትሮኩ ከደም መፍሰስ ጋር ከተያያዘ ደግሞ አስፕሪን በንርፈ ሐሳብ ደረጃ ሊያባብሰውም ይችላል። ክብራት የኛ ቴሌቪዥን ተከታታዮቻችን ለዛሬ ይዘንላችሁ የቀረብነው ከጋዜጠኛ አስፋው መሸሻ ህመም ጋር በተያያዘና ስለ ስትሮክ ህመም ያላችሁን ግንዛቤ እንድታሳድጉ ያቀረብነው መረጃ ይህን ይመስል ነበር። መልካም ቀን።